ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ አውሎ ሚዲያ ነው። ፕሮግራማችን ደግሞ ፍሬክራፍር ነው። የዛሬ ፍሬክራፍር የምንወያይበት ርዕሰ ጉዳይ የፖለቲካ ፓርቲዎች የሚያነሳቸውን ጉዳይ ነው። የምንወያየው ደግሞ እኔ በቃሉ አለምረውና ፋኒል ክንፉ ነን። በአጠቃላይ የፖለቲካ ፓርቲዎች ከሰሞኑ በአንድም ይሁን በሌላ መንገድ ያነሷቸው ጉዳዮች አሉ። በተለይም በሚዲያዎች ያነሷቸው አሉ፣ በተለያዩ መድረኮች ያነሷቸው አሉ። ከሰሞኑ አብንና ባልደራስ አዘጋጁ ነው የኢትዮጵያ ፖለቲካ በተመለከተ በተለይ ምርጫ በተመለከተ ችግሮችና ሊያጋጥሙ የሚችሉ መልካም ነገሮች የሚል ውይይት አድርገዋል። እዛ ላይ የተለያዩ የፖለቲካ ፓርቲዎች ተሳትፈዋል። ከሰባት በላይ የፖለቲካ ፓርቲዎች ተገኝተው ሀሳባቸውን አንሸራሽረዋል። በሌላ በኩል ደግሞ የፖለቲካ ፓርቲዎች ክርክሮች ተነስተዋል። እነዚህ ሁሉ ሆኖ ግን የተነሱ ነጥቦች አሉ። አንደኛ ምርጫው መደረግ የለበትም፣ መነጋገር አለብን። ምርጫው አሁንም ቢሆን ችግር ያለበትና ብዙዎችን ያገለለ ነው፣ ፍትሐዊ ነው ልንለው አንችልም የሚሉ የፖለቲካ ፓርቲ አመራሮች አሉ። በተለይ የፖለቲካ ፓርቲዎች አባሎቻችን እየተገደሉብን ነው፣ እየተሰቃየን ነው፣ እየታሰርን ነው፣ በነፃ የመንቀሳቀስ መብታችን ተገፏል፣ ስለዚህ ምርጫውን ፍትሐዊ ሊሆን አይችልም የሚሉ ሀሳቦች ተነስተዋል። በኦሮሚያ ሕዝብ ዘንድ ተቀባይነት የነበራቸውና የኦሮሚያን ሕዝብ በብሔርተኝነት ወይም በብሔር ፖለቲካ ውስጥ እንወክላለን የሚሉ የፖለቲካ ፓርቲዎች በሌሉበት ሁኔታ እንዴት ፍትሐዊ ነው ልንል እንችላለን? እሱ ላይ መወዳደር ያቅተናል የሚሉ አሉ። ነገር ግን ደግሞ ይህ ምርጫ የምናካሄደው አሁን ያለው መንግስትና አሁን ያሉ ኃይሎች ሀገሪቱን ማረጋጋት ስላልቻሉ በግድ እሱን ምርጫ አሸንፈን ሀገሪቱ የምትረጋጋበትን መንገድ የምናመጣው በምርጫ ነው ብለው የሚያነሱ የፖለቲካ ፓርቲዎች ነበሩ ማለት ነው። እነዚህና ተያያዥ ጉዳዮችን ውይይት እናደርጋለን። አብራችን ትቆዩ የምጋብዘው ፋኑኤል፣ እንግዲህ ቀደም ሲል እንዳነሳቸው በርካታ የፖለቲካ ፓርቲዎች እነዚህን ጉዳዮች ያነሳሉ በአንድም በሌላ መንገድ። ምሳሌ ከዚህ በፊት የነበረው የኢዜማ ባህሪ በአሁኑ ሰዓት ትንሽ ለየት ያለ ባህሪ እያሳየን ያለው ምርጫው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚያሻግሯቸው ሲናገሩ የነበሩ የኢዜማ ፕሬዚዳንት ሊቀመንበር እንደዚሁም አመራሮች ነበሩ። በአሁኑ ሰዓት ደግሞ አጠቃላይ ምርጫው ፍትሃዊ አይደለም፣ አባላችን ተገድሎብናል፣ እንዲያውም ይቅር ስላልናችሁ ነው እንጂ እናንተ እኮ ገዳዮቻችን ነበራችሁ፣ ነጻ ያወጣ ነው በራሳችን ትግል ነው የሚሉ አሉ። ከዚህ በፊት ግን እነሱን ወይም ደግሞ የብልጽግና ሰዎች እንደ ነጻ አውጪ ይቆጥሩ የነበሩ ኃይሎች ሆኖ ተገኝተዋል። በሌላ በኩል ደግሞ አብን በአንድ ሆቴል አብንና ባልደራስ በአንድ ሆቴል ያዘጋጁት መድረክ ላይ የተሳተፉት የኢዜማው አቶ አካሉም እንደዚሁም ያነሷቸው ነጥቦች አሉ። በዛ ላይ የተገኙት የትዴፓ ኃላፊ የሆኑት ዶክተር አረጋዊ በርሄ የሚያነሱት አለ። በአሁኑ ሰዓት አገሪቱ ላይ ከፍተኛ ችግር አለ ብለዋል። ይሄ ያለ እንዴት ነው ምርጫ መካሄድ የሚቻለው የሚሉ ጥያቄዎችን ያነሱ ሌሎች ኃይሎችም አሉ። ነጻነትና ዲሞክራሲ ፓርቲ የሚባለው ዶክተር አብዱልቃድር የሚባሉ የሚመሩት እሱም ተገኝተው በዛ መድረክ ላይ ያነሷቸው ጉዳዮች አሉ። እንደ አጠቃላይ ግን ስናየው የፓርቲዎች እንቅስቃሴ ትንሽ ጫና ያለበት እነሱም ቢሆን ምርጫውን ተገደን እየገባን ነው ያሉ ሰዎችም አሉ። ከሰሞን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በጽህፈት ቤታቸው ወክሎ ጠቅላይ ሚኒስትር ጽህፈት ቤት ወክሎ ያወጡት አለ። ህዝቡ ምርጫ እንዲመርጥ አማራጭም እንዲያሰፋ እንዲመዘገብ ደግሞ ጥሪ አድርገዋል። ምርጫ ቦርድ ደግሞ እንግዲህ ከ50 ሺህ የምርጫ ጣቢያዎች ክፍት የቻልኩት 25 ሺህ ነው ብሏል። በተጨማሪም ደግሞ የመዝጋቢ ካሉት ምሳሌ አዲስ አበባ ውስጥ ካለው የህዝብ ቁጥር እንኳን መመዝገብ የቻልኩት 200 ሺህ ብቻ ነው ካርድ ማውጣት የቻልኩት ብሎ ያስታወቀው በዛኛው ሳምንት ነበረ። ይህን ሁኔታ ስንመለከተው በኢትዮጵያ ምርጫ ውስጥ የሚታይ ነገር አንተ ምንድን ነው ከሚለው እንጀምር። እኔ ምርጫውን በተመለከተ እኔ ሰሞኑን እየሰማሁና አንድ በመሰረታዊነት መታየት አለበት ብዬ የማምነው ይሄ ምርጫ ለምክንያት እኮ አይደለም የሚደረገው። በግልጽ መታወቅ ያለበት ነገር አትሊስት የኢትዮጵያ መንግስት ምን መሰረተው ማለት ነው ኤሌክቶራል ሌጂቲሜሲ ሚኒመም ሪኳየርመንቷን ዓለም እየጠበቀ ነው። ከዚህ በፊት ምርጫው ይደረግ አይደረግ በሚል ክርክር ውስጥ ተገባ። አሁን ምርጫው ይደረግ አይደረግ ክርክር ማምጣት አሁን ካለንበት ፖለቲካ የበለጠ ትርምስ ውስጥ የሚከተል እኔም ማምነው አትሊስት በዓለም አደባባይ ከነ ጉድለቱ እኔ አሁን ፍትሐዊ ምርጫ ይደረጋል አይደረግም በስፋትም በፈለክ በጥራትም ከኛ በላይ የሚተነትኑ ሰዎች ሊኖሩ ይችላሉ። ግን አትሊስት ግን የኢትዮጵያ መንግስት ከነ ጉድለቱ አትሊስት ከጦርነት ቀጠና ውጭ ባለው አካባቢ ላይ ምርጫ ተደርጎ ዓለም የሚጠብቀው ሚኒመም መመዘኛ የኤሌክቶራል ሌጂቲሜሲን ማሟላት አለብን። አለዚያ ምንድን ነው ከዚህ በኋላ ዓለም እንዴት ነው የምናናገረው ነው። ምርጫ ካላደረግን ከዓለም ህዝብ ጋር እንዴት ነው የምንነጋገረው ነው። የሚመረጠው የኢትዮጵያ መንግስት ምን ብሎ ነው ከዓለም ጋር የሚያወራ ነው? ጥሩ ምሳሌ ማቅረብ እንችላለን።
የሶማሌው ክልል ፕሬዝዳንት ይቅርታ የዋናው ሶማሌ ፎርማጆ ለሁለት አመት በፓርላማ ስልጣን ይናራዘም ያለው አለ። ዩኤን አንድ አሜሪካ የአውሮፓ ህብረት እና እንግሊዝ ጠቅላላ ነው ያወገዙት። በስንት መከራ የመንግስትነት ቅርጽ ይዘት ሳይሆን ዓለም ተባብሮ ባቆማት ሶማሌ ላይ የተቀመጠ አንድ the most corrupted በነገራችን ላይ የማማቱም ተነስተዋል መሰል የሱ ወዳጅ እና የሱ አጃቢ የነበረ አማካና ዲፕሎማት እሱንም አንስተውታል። ከዚህ በኋላ የሶማሌ ፖለቲካ ምንድነው? በለም እኮ እዚህ ጎረቤት ሀገር መውሰድ ይችላል። ዓለም ብዙ የሶማሌ ልጆች አልቀዋል። አንድ ብዙ የዓለም ህብረተሰብ ሀብት ፈሷል። የኛ መከላከያ ሰራዊት ህይወቱን እስከ መገበር ሰጥቶ ነው የሶማሌ መንግስት የተመሰረተው። በዛ በዱር በገደል ስንት ወደቁ ወንድሞቻችን አለ። እንደዛ አይነት አንዱሩዬ በመርጫ ለዳኝም ብሎ ሁለት አመት አራዝሟል። አሁን የሶማሌ የጣፋንታ በጣም እየተፈራ ነው። እኛ ደግሞ ረጅም የመንግስትን ለምዳል። ይሄ ምርጫ መካሄዳል በአቴኒኮስ መካሄዳልበት ሚኒመም ወን ማሟላት አለብና አሁን ማን ይመረጣል አይደለም እሱ የኔ በሰረኔ ያጎቴ ልጅ ይመረጥ የለም አቁም ሰው የለም ቢመረጥ ባይመረጥ ማን ይመረጥ አይመለከተኝም እምል ያው ምንሮ ነው የቀበሌ ኑሮ የሚወስድብኝ የለም ግን ሚኒመም ወን ግን ማሟላት አለብን። ዓለም ያያየን የሆነች ሚኒመም እስቲ የተወሰነም እስቲ ሌጂቲሜት ሆኖ እስቲ የዚህ የነንት ያለው መንግስቱ ነው እየተባለ ዓለም ሁሉ እየተበቀ ይያለ ዛሬ ደርሰ ችግር አልገጠማቸውም ብለናል እናቃለን። የሞቱም ሰዎች እንዳሉ እናቃለን። በመርጫ ሂደት ይሄ ሊገጥም ይችላል ግን መጀመሪያውን በመረህ ነው የምትነሳው። ለምሳሌ ኢዜማ ብለና ኢዜማ መቃወሚያ አይደለም። ጠቅላይ ሚኒስትር አብይ አሻጋሪያችን የለውጡ ሞተር ናቸው በለህ ማመን አይደለም ስለተ ከጠቅላይ ሚኒስትር ኃይለም አብይ ጋር የነበረ ግንኙነት የመረ ግንኙነት ነው ወይ ነው ዋናው ጨዋታ እኮ ሲመጣ ጠቅላይ ሚኒስትር አብይ እኮ ወደ ፓርቲያቸው ነው የሚገቡት። ጉንጭን ሊስሙ ፈለክን? ጠቅላይ ሚኒስትር አብይ እኮ የአንድ ፓርቲ ሊቀመንበር ናቸው የብቻቸው እኮ ስልጣን አይደለም። እዛ ላይ ብዙ የተሰለፈ ፖለቲካ ኃይል አለ ገብቷል። ዛሬ ጠቅላይ ሚኒስትር አብይ ከዱኝ አልከዱኝ እያልክ ከዚህ ፊት የተናገሩትን ቃል በሉኝ አልበሉኝ እያልክ ሂሳብ ዛሬ ልታወራር ብትመጣ ማለት ነው ብትመጣ አገሪቷ ላይ አደገኛ ነው። ፖለቲካ ሳይንስም ነው ቁማርም ሊሆን ይችላል። ዋናው ነጥብ ግን ጠቅላይ ሚኒስትር አብይ መጀመሪያ በሽግግር መንግስቱ ጋር ሲመጡ ማህበራዊ መሰረት ነበራቸው የሚወክሉት ፖለቲካ ነበራቸው ማለት ፓርቲ ነበራቸው አብራቸው የሚታገሉ ጓዶች አሉ። ይሄ ሁሉ ኃይል ባለበት ነው አይደለም ያሻግሩናል ያደርሱናል አልክ ተናገርክ። ኦኬ ምርጫው ላይ ልግን ስትደርስ ስልጣን ለምን እንደይፈልጉ መጀመር እኔ ቋውን እየሰማሉት ነገር አይገብ ስልጣን የሚፈልገው የስልጣን ጠመኛም ስለሆነ እኮ አይደለም። አንድ ሰው ለአንድ ሀገር ይበጃል ያሻግራል ይሆናል የሚለውን ፍላጎት ማስፈጸም ከፈለገ ያገሪቷን የፖለቲካ ስልጣን ማግኘት መቻል አለበት አይደለም። አንድ ህልም አለኝ ራይ አለኝ ብሎ የተደራጀ ኃይል ካደኝ እንዴት ትለኛለህ? አንተም ተደራጅተ የተሻለውን ቀርበ ማለት ነው አሸነፈ መምጣት ነው። አይ እንዳልመጣ እንቅፋት በዛብኝ ኖ መጀመሪያ እንቅፋት ቢባል የለም አንድነን ዋና ዲሞክራሲያዊ ስርዓት ለመዘርጋት ነው ብለህ ወደ ሁለት ወር ፋይል በትከፍት ይሄን የተናገረ የፖለቲካ አመራር ነው አሁን ሲወዳደር አየው። ይሄ ደብል ስታንዳርድ አይሆንም። ስለዚህ እኔ ማምነው ማለት ነው ማምነው የኢትዮጵያ መንግስት ሚኒመም ሪኳየርመንቷን የምታሟላው ምርጫ መደረግ አለበት። ይሄ ምርጫ እንትናን ለማስመረጥ ነው በሚል አይደለም ያገሪቷ ተጨባጭ ሁኔታ ቢያንስ ከነ ጉድለቱ ከነ ችግሩ ቢያንስ እንኳን የ
የዌስቱ ዓለም የሚፈልገውን ሚኒመም ሪኳየርመንት ማሟላት አለበት። ሁለተኛው ነጥብ አንተም እንዳነሳው አስቸጋሪ ነገር አለ። አስቸጋሪው ነገር ግን ከምርጫ ማካሄድና ካለማካሄድ ጋር ሳይሆን ለብቻው ነው መታየት ያለበት። ብዙ ጊዜ አሁን መግባት አልቻለም የሴኩሪቲ ችግር አለ እየተባለ ነው ያለው። መንግስት ይሄን እንዲያሻሽል እነዚህ መስመሮች እንዲከፍት ግፊት ማድረግ ነው። ምርጫ ቦርድ አሁን ያወጣው ሪፖርት በጣም ያሳዝን ነው። በ16 ነው መሰለኝ የሚያልቀው አይደለም ምዝገባው። ከዚህ 8 7 ቀን ይቀራል። በዚህ በቀረን ሰዓት ላይ የተመዘገበው ህዝብ ቁጥር ነው ያው ይልቅ ምናልባት የተሳታፊነት መጠን በራሱ የአንድን ምርጫ ቅቡልነት ከሚወስኑት አንዱ ወጥቶ ድምጽ የሚሰጠው የህዝብ መጠን በራሱ ጥያቄ ውስጥ ይጥላል። እንደዚህ አይነት ችግሮችም ከፖለቲካ ፓርቲዎች ቅሬታ ከሚያነሱት ውጪ እንደዚህ አይነትም የቅቡልነት ችግር እንዳያመጣ በዚህ በቀረቱስ ምናልባት ሚራዘይ መስለኛል አሁን ካለው ሁኔታ። ሁለተኛ በአንዳንድ የጸጥታ ኃይሎች ምርጫ ቦርድን ያለመተባበር ሪፖርት አንድ ምርጫ ቦርድ ደግሞ ሪፖርት ስትሰማ ደግሞ ትደነግጣለህ። ምርጫ ቦርድን መተባበር ምርጫ አይደለም እኮ። ምርጫ ቦርድ ስራው ምንድን ነው? ምርጫ ማካሄድ ነው። ጸጥታ ሊያስጠብቅ አይችልም። ስለዚህ ይሄ የማይጋቡትን እያጋባህ አጠቃላይ ሂደቱን አሁን ፌር ኤንድ ፍሪ ነው ትራንስፓረንት ነው የሚል ትንታኔ ውስጥ አይደለም ያሉት። አገሪቷ ግን አንድ ነገር ያስፈልጋል። ይቺ ሀገር ለመቀጠል አንድ ነገር ግን ያስፈልጋታል። ቢያንስ ሚኒመም ኤሌክቶራል ሌጂቲሜሲ ያለው መንግስት ግን መመስረት አለበት። ምንም ይሁን ምን ያም የሚመጣው መንግስት መልኩ ምንም ይሁን ሪዮቱ ምንም ይሁን በመንግስትነት ልትከራከረው የምችለው ልትወያየው የምችለው ወይም ልትቀበለውና ልትነቅፈው የምችለው የመንግስት ቅርጽ ኖሮ እንዲቀጥል ከፈለክ ምርጫ ግዴታ ነው ነው። ከዚህ በፊት የተለያዩ የፖለቲካ ፓርቲዎች ምርጫ መደረግ የለበትም ከተደረገም ደግሞ መራዘም የለበትም ሲሉ የተለያዩ ሐሳቦች ሲያነሱ ነበር። አንደኛው ከሚያነሱት ጉዳዮች ችግሮቻችን መሰረታዊ መዋቅራዊ ችግሮቻችን ፈተን በፖሊሲና በስትራቴጂ ጉዳዮች ወይም በህዝቡን በምናሳድገው ኢኮኖሚ በምናበለጽግበት ወይም ደግሞ ከውጭ ሀገራት ጋር በሚኖረን ግንኙነት ጉዳዮች ላይ ነው መወያየት ያለብን እንጂ አሁን ከዚህ በኋላ የምናደርገው ውይይት አንተ እንደዛ አርጋህ አንተ እንደዛ አርጋህ የሚል ነው የሚል ሐሳብ ሲያነሱ ነበሩ። ከሰሞኑ ያየናቸው እንደዛ ናቸው። አንተ አይደለህም ነጻ ያወጣ እኔ ነጻ ያወጣው ሙቻለሁ ገዳዬ ነበር ይቅርታ ስላልኩ አትፈር አታሳፍረኝ ለሚቀጥለው ጭፍጨፋ ተጠያቂ ነህ ተጠያቂ አይደለህም የሚል ክርክር ነው የተካሄደው። በፖሊሲና በስትራቴጂ ደረጃ ክርክሮች አልመጡም። ህዝቡም ለመምረጥ በዚህ ጉዳይ ላይ መዘጋጀት አልቻለም። ሌላው ምርጫ አንድ ሰው መምረጥ መብት ነው ያለው፣ የመምረጥ ግዴታ የለበትም። መብት ካለህ ተቃራኒ የማድረግ ግዴታ የሚኖሩብህ ሁኔታዎች ቢኖሩም ግን አሁን ምሳሌ ካርድ እንዲያወጡ መንግስት ቤት ለቤት እየቀሰቀሰ ነው። ካርድ የማውጣት ፍላጎት ለምን ህዝቡ አጣ? ለምን ህዝቡ አልመርጥም ወይም ካርድ አልወስድም ብሎ ቤት ቁጭ ሊል ቻለ የሚለው መመለስ አለብን። ይሄ ለነገም ችግር ስለሚሆን ማለት ነው። በተለይ መንግስት መመለስ አለበት። በሌላ ኩል የፖለቲካ ፓርቲዎች መንግስት ግን እያስጠበቀልን አይደለም፣ መንቀሳቀስ አልቻለም፣ የመንግስት ኃይሎች ጥቃት ሊያርሱብን እየሞከሩ ነው፣ እንዲያውም ቤተሰቦቻችን ላይ ተጽዕኖ እያሳደሩ ነው የሚሉ መድረኩ ላይ መጥተዋል። የተገደሉባቸውም አሉ። ምሳሌ ኢዜማ የተገደለበትን አንስቷን፣ አብን የተገደለበትን አንስቷን፣ ራሱ ብልጽግናም የኔ ሰዎች በኦነግ ሸኔ የሚመረጡ ቤተሰቦች እጩ አድርጌ ያቀረኋቸው ተገድለውብኛል የሚሉ ነገሮች ተነስተዋል። ስለዚህ ሰላም ያስፈልጋል ማለት ነው። አሁን ምርጫ ቦርድ መንቀሳቀስ አልቻልኩም። አንደኛው ምክንያት ካቀረበው የጸጥታ ችግር ያለባቸው፣ የጸጥታ ችግር ካለባቸው ከተባሉት ወለጋ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ መተከል የምርጫ ጣቢያዎችን መክፈት አልቻልኩም፣ ምዝገባ መካሄድ አልቻልኩም። ከምከፍታቸው የምርጫ ጣቢያዎችም ጥቃት የሚደርስባቸው የምርጫ ጣቢያዎች አሉ የሚሉ ሀሳቦችን አንስቷል። በሌላ በኩል ሌላው አስደንጋጩ ነገር አፋርና ሶማሌ ላይ ምዝገባ አልተጀመረም፣ ጽሕፈት ቤቶች ያልተከፈቱባቸውም ሁኔታዎች አሉ። አሁን ስለዚህ ምርጫ ምዝገባ የተጀመረባቸው አካባቢዎች ስትቆጥር አነስተኛ ነው የሚሆነው። ጋምቤላ፣ ግማሽ ኦሮሚያ፣ አዲስ አበባ እና አማራ ክልል ነው የሚሆነው። ትግራይ የራሱ ኬዝ አለው፣ በራሱ ኬዝ ቁጭ ብሏል። እንደዚህ አይነት ምርጫ ልታካሄድ ስትል፣ እንደዚህ አይነት ሁኔታ ውስጥ ስትኖር ምርጫው ብቸኛ አማራጭ ነው ካልክ መንግስት በጣም ከፍተኛ የሴኩሪቲ ስራ መስራት አለበት። የመተባበር የምናምን ማለት ቀደም ሲል አንተ ያነሳዋል። ምርጫ ቦርድ አሁን አንድ ቦታ ላይ ጽሕፈት ቤቱን ለመክፈት እቃ መጫን አለበት፣ ትራንስፖርት መኖር አለበት፣ ሰላም መሆን አለበት፣ የሚያቆማቸው ጥበቃዎች መገደል የለባቸው፣ ምርጫውን እንዲመዘገቡ የሚያደርጉ ሰዎች ማስፈራራት የለባቸውም፣
ወይም መገደል የለባቸውም። ምርጫ የሚመዘግቡ ሰዎችም ተመዘግቧትና ወየውላቸው መባል የለባቸውም። እንደዚህ አይነት ነገሮች የመንግስት ጥያቄ ነው የሚሆኑት። ሌላው ፓርቲዎች ያነሱት ኦሮሚያ ላይ ያለውን ጉዳይ ነው። 178 ወንበር አፍናችሁ ይዛችኋል ይሏቸዋል ብልጽግና ፓርቲ። የሚሉት ሀገር አቀፍ ፓርቲዎችና ሌሎች ሌላ አካባቢ ብሔራዊ ፓርቲ ብለው የተቋቋሙ ፓርቲዎች ናቸው። ስለዚህ ፍትሃዊ ላይሆን ነው የሚል ጥያቄዎች ያነሳሉ። ፍትሃዊ ላይሆን ከሆነ ምን መደረግ አለበት ነው መንግስት። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ፕሮፌሰር መረራ ጉዲናን ደጋግሜ ደውዬላቸው ሰውም ልኬ የባካቸው ምርጫው ላይ አትቅሩ ተሳትፉ ብያቸዋለሁ ብለዋል። በመሀላቸው የተፈጠረውን ነገር አናውቅም ግን እምቢ አሉኝ። እነ ፕሮፌሰር መረራ ጉዲና ደግሞ የሚያቀርቧቸው የራሳቸው ነጥቦች አሉ። ሰው ኦሮሚያ ላይ እንደዚህ አይነት ችግር ካለ የኦሮሚያ ክልል መንግስት ደግሞ እዚህ ላይ ብሪፍ ማድረግ አለበት። የክልል ኮሚኒኬሽን ምንም ቅሬታ አልቀረበልኝም ሚል መልስ ሰጥቷል። እንዲህ አይነት ነገሮች ስታይ እነዚህ በራሳቸው ችግር የሚፈጥሩ ናቸው። ምንም ቅሬታ አልቀረበልህም ማለት ችግር የለም ማለት አይደለም። ቅሬታ ሲቀርብልህ ነው ወይስ ችግሩንስ የምትፈታው? ሶ በምርጫው ላይ የሚሳተፉት አሁን እንደ ኢዜማ አይነቶቹ ተመልሰው ጸብ ውስጥ የገቡት ማለት ብዙ ሰው ብዙ የፖለቲካ ኤሊት ብልጽግናና ኢዜማ ምን ሊሆኑ ይችላሉ? ምርጫ ሲመጣ ነበር ግማሹ ሊዋሃዱ ይችላሉ፣ ግማሹ አንዱ አንዱን ሊያጠፋ ይችላል፣ አይ ግማሹ ተዋህደው በአንድ ምልክት ሊቀርቡ ይችላሉ። አሁን አይተናል አቶ ዛዲግና አቶ አንዱዓለም አራጌ የሆኑት። አዎ ግን እኔ እኮ አሁን ግራ የገባው ነገር ምርጫ ክርክር ላይ የሚነሳ ጥያቄ ነው የሚያነሱት ወይ ነው ማለት። ሂደት እኮ አለቀ አይደለም? ተመዘገብክ፣ ምርጫ ክርክር ላይ ደረስክ አይደለም? ኦሮሚያ ታፍኗል፣ ጠቅልሎ ይዟል የምትለው ዛሬ ነው እንደምትናገር? ይሄ እኮ ነው የምልህ ያኔ ታፈነ ሲሉ ምንም ግንኙነት መር ላይ መቆም አለበት። ይኸውልህ አንተ አድቫንቴጅ ስታጣ የሌላ ቦታ ሰዎች ያጡትን አድቫንቴጅ ለአንተ ምርኩዝ ማድረግ አትችልም። የኦሮሚያ ውስጥ የሚወዳደሩ ፖለቲካ ፓርቲዎች ቅሬታ አቅርበው አንሳተፍም ሲሉ ዛሬ ላይ ቅሬታ የሚያቀርቡ ሰዎች ምን ነበረ ሮላቸው? የእነሱን ችግር ለመፍታት ምን ያህል ትብብር አድርገዋል? በእርግጥ መውጣት የለባቸውም፣ የገጠመን ይግጠም፣ ተያይዘን ማሸነፍ አለ ብለው ተመካክረዋል። አሁን እኮ እኔ እኮ የሚገርመኝ ካለቀ በኋላ ህዝቡ አንደኛ ለህዝቡ መታዘን አለበት። ይኸውልህ እኛ እንግዲህ ከስር ከስር ሁሉን ነገር የምናየው ጋዜጠኞች ነን እኮ። መሰረታዊ ጥያቄ መመለስ ያለበት አሁን ሀሳብህን ፖሊሲ ክርክር አቅርበህ ተወዳድረህ የቀረቡትን ድምፅ ለመውሰድ ነው አሁን ይሄ መድረክ። የቅሬታው መድረክም አጀንዳው እኮ ተዘገብኩ፣ ሁሉም አስመዝግቦ ጨረሰ። ሁለተኛ የኦሮሚያ ክልላዊ መንግስት ይሄን ያህል መቶ ስንት ይዟል ጠቅልሎ አልክ። ኦልሬዲ ተመዝግቦበታል ሰው ቦታ ይወጣም ሊወጣ ይችላል። አሁን በዚህ ጋር ያሉ ቅሬታ እና የዘሚያም ያነሳሉ። አቶ ሻያስም ድርድር መደረግ አለበት ብሏል። መሰረታዊ የፖለቲካው ምላሽ ማግኘት ያለበት ስልጣን በድርድር አይገኝም። ስልጣን የኦሮሚያ ክልላዊ መንግስት በድርድር የሚሰጠው ስልጣን ከየት አምጥቶ? አሁን ያልተሄደበት እንሂድ እያል ነው አለ። የምታገኛት ወንበር ተወዳድረ በምታገኘው ድምፅ እንጂ በጠቅላይ ሚኒስትር አብይ በጎ ፍቃድ ወይም በኦሮሚያ ብልጽግና ፓርቲ 40 ወንበሩን ተውላቸው ብሎ ሊደውልል ነው አይሆንም። ድርድር ይኸውልህ፣ ድርድር ፌር ኤንድ ፍሪ ፕሌይ እንዴት ይኖር? ካለ ተጽዕኖ እንዴት እንሳተፍ? ሀሳባችን የምንሸጥበት መንገድ ይከፈት። ይሄ መጀመሪያ ተደራድረህ በምርጫ ህጉ ላይ ቋጥረ መጥተህ በትክክል ተደራድረህ አልተደራደርክም ሌላ ጉዳይ፣ ወይ ሌላው ሲደራደር አንተ ከሌላው ጀርባ ላይ ተለጥፈ ሳትደራደር አልፎብሃል። አሁን እዚህ ጋር ስንደርስ መጥተህ ማለት ነው መጥተህ ቅሬታ ብታቀር፣ አሁን ቅሬታ መሆን ያለበት ምንድን ነው? የእኛ ተመራጮች እንዳይንቀሳቀሱ ተከላክለዋል፣ ትክክለኛ ነው። በየሄዱበት ቅስቀሳ ማድረግ አልቻሉም፣ ትክክለኛ ነው። ኦልሬዲ ቆጥረ ለምርጫ ቦርድ ባስገባኸው ወንበር መጠን ላይ ነው የምትወዳደረው። እሱ ለድርድር አይቀርብም። ግን ለድርድር አሁን እኮ የቀረቡ ያሉት በጣም የሚያስደነግጡ ጉዳዮች፣ የፖለቲካ ፓርቲዎች ዛቸው የሚመጡት ሀገርን በዚህ አይነት ክልል አደራጃታለሁ ሀገርን በፖለቲካ እንግዲህ በምርጫ ነው የምታሳካው። ይሄ መሰረታዊ ጉዳይ ነው። ይሄ መዋቅራዊ ነው። ይሄ ማንኛውም ሀገር ሊኖረው የሚችል እንጂ አንድ ፓርቲ መጥቶ እንደዚህ አድርገዋለሁ ሀገሩ የሚልበት አይደለም።
የሚወራው ኢትዮጵያ ከውጭ ኃይሎች ጋር ያላት ግንኙነት ይህን ይመስላል። የግብርና ሴክተሩና የአርብቶ አደር ሴክተሩ ይህን አድርገዋል። የከተማ ልማት ፖሊሲ ይሄ ይሆናል፣ የጤና ዘርፍ ፖሊሲ ይሄ ይሆናል ማለት እየተቻለ ኢትዮጵያን 50 ክልል አደርጋታለሁ፣ ብሔራዊ ቋንቋዋን እንደዚህ አድርገዋል። በፓርቲ የብሔራዊ ቋንቋ ጉዳይ የህዝቦች ጉዳይ እንጂ ፓርቲዎች የሚወስኑት ጉዳይ እንዳይደለ እየታወቀ፣ የክልልና የአደረጃጀት ጉዳይ የህዝቦች ጉዳይ እንጂ ፓርቲዎች ይዘውት ቀርቦት ሰነድ አቅርበው ከዛ በኋላ የሚወያዩበት ጉዳይ እንዳይደለ እየታወቀ ይሄ ይቀርባል። ይሄ ነው ለምንድን ነው ነው በመሰረታዊ ጉዳዮች ላይ መግባባት አልተቻለም ከመጀመሪያው። አሁን እነዚህ መሰረታዊ ጉዳዮች የህገ መንግስት ጉዳይን፣ የክልል አደረጃጀት ጉዳይን፣ የቋንቋ ጉዳይን እና ሌሎች መሰረታዊ የምንላቸው የፍርድ፣ የችሎት፣ የአቃቢ ህግ፣ የፍትህ፣ የዲሞክራሲ ተቋማት ጉዳይን ነው ለምርጫ ተይዞ የቀረቡ። ይሄ መጀመሪያ በድርድር መፈታት አለበት ሲባሉ አንዳንድ ሰዎች ለምንድን በድርድር የሚፈቱት? ይሄ በድርድር ነው የሚፈታው፣ በሳይንስ ነው የሚፈታው። ለምሳሌ እንዴት ሀሳብ ይዘት ቀርባለ። ምሳሌ ኢትዮጵያ ህገ መንግስቷን ለመለወጥ የፖለቲካ ፓርቲዎች አይደል የሚወያዩት? ህዝቡ ነው የሚወያዩ። እሱና ድርድር የሚያደርገው ግን ማን ነው? ህገ መንግስቱን አንተ መቀየር ፍላጎት ካለ ይውል የኢትዮጵያ ህገ መንግስት ራሱ እንዴት እንደሚቀየር እዛ ላይ ተጽፎ እሱን ለማድረግ እምቢ ስትል ምንድን ነው የምታደርገው? ማለት ምን ማለት ነው እምቢ ስትል? እምቢ አሁን እሱ የምትቀይረው እንዴት ነው? እሱ የምትቀይረው መጀመሪያ ቅድም ነገር ያለ የፖለቲካ ስልጣን የሚያስፈልገው ተራ የፖለቲካ ጥማት ስላለበት ብቻ አይደለም። ህልም አለኝ ለዚች ሀገር እንዴት ላስፈጽም ብለ በዛ ህልም ዙሪያ የሚደራጁ ሰዎች ስልጣኑን ማግኘት አለ። ለምሳሌ ይሄን መቀየር አለበት ብሎ የሚያምን ፖለቲካ ፓርቲ ወይ ፖለቲካ ፓርቲ ይደራጃል። ቢያንስ 274 ድምፅ ሊያገኝ የሚችል የፓርላማ ውክልና ማግኘት አለበት። በምክር ቤቶችም ማሸነፍ አለበት። የህገ መንግስቱ ጥያቄ እዛ ላይ ያለ እንዴት እንደሚቀየር ቴብል ታደርግና ምን እንደሚል ሪፍረንደም እንዲሰጥ ታደርጋለህ። እሱ እኮ ነው ለመሰለ ፋኒ። አሁን ይሄ አሸናፊዎች ኬዝ ነው የሚመጣው። እንዴት ፓርቲዎች አሸናፊ ከሆኑ በኋላ ህገ መንግስቱን ቀይር ማለት፣ መንግስት ከሆኑ በኋላ ህገ መንግስቱን ቀይራለሁ ማለት አትችልም። ስልጣን ከየት ታመጣለህ? አሁን በምትለይ መሰረት አሸነፈ አንድ ሰው ምርጫ ውስጥ ገባ 274 ወንበር አገኘ። አሸነፈ ማለት አነገር በትክክል ይኸውልህ፣ በፌር ኤንድ ፍሪ ፕሌይ ላይ አሸነፍክ ማለት ከፍተኛ የህዝብ ድጋፍ አለ ማለት ነው። አገኘ ማለት ነው። ዩኒንታ አገኘ አይደለ? በዛ ዩኒንታ ተጠቅመ ለምሳሌ ቀላል የህገ መንግስቱ መግቢያ ላይ ራሱ የኢትዮጵያ ትልቅ አጀንዳ ነው። ዜጋና አካተት ማለት ነው። የዛ ፕሪያምብሉ መግቢያ ላይ መቀየር አለበት ካልክ፣ እኔ ደግሞ ነገራው ካልክ መጀመሪያ የህዝብ ዩኒንታና የሀገሪቷን የፖለቲካ ስልጣን ማግኘት አለበት። እሱን የምታገኝበት መንገድ በራሱ ነው። አሁን ጥያቄው እኮ አንተ የምትለው እኮ ትክክለኛ ምርጫ ሲኖር፣ ህገ መንግስታዊ ስርዓቱን ጠብቆ የሚሄድ ሲስተም ሲኖር፣ ተቋማት ለዚህ ሲያግዙ፣ ኮራፕትድ ሆኖ አንተን ወደ ስልጣን ሳያመጡ ሲቀሩ እና ህጋዊ የሆነ ተቋማትን በዛ መሰረት ሲመጣ ህዝብ መርጧል። ህዝብ ከጀርባሃል፣ ህዝብ እያለቀሰ፣ ህዝብ እየደማ፣ ህዝብ ጦርነት ውስጥ እያለ፣ ህዝብ ተፈናቅሎ እያለ ተመርጫለሁ ብለህ ስትመጣ የአሸናፊ ጉዳይ ነው የሚሆን። ምን ልልህ ነው? አንተ በምትፈልገው መንገድ ነው የሚሆን። ህገ መንግስቱ ግን የተሸናፊዎችም ጭምር ነው። እንዴት ተሸናፊዎች ማለት ህገ መንግስት ይሻሻል ብትል ወንበር ስላላገኘ አይደለም። ፖለቲካ ወንበር አለማግኘት ማለት ፖለቲካል ትርጉሙ መሰለ ወንበር ባለማግኘት ነው። ሀሳብ በአብዛኛው ህዝብ አልተገዛም ማለት ነው። እሱም ብቻ አይደለም ነው። እሱም ሆኖ ሀሳብህ ተገዛም አልተገዛም አንተ ስልጣንም የለህም ከዛ በኋላ ማለት ነው። ሀሳብን ገዝቶ 274 በላይና ሌላ ይዞ መጥቶ ስልጣን ሊይዝ ይችላል። ስልጣን የያዘው ኃይል ብቻ በሚፈልገው መንገድ ህገ መንግስቱ ማሻል አችልም ነው የኔ ጥያቄ። ስልጣን እንትን አማርኛ ነው ይኸውልህ፣ ስልጣን በያዘው አይደለም። ስልጣን ይኸውልህ እንግዲህ እኔ አሁን እንግዲህ ስልጣን የያዘው አካል ስትል ኔጌቲቭ አጠር። ስልጣን የያዘው አካል ማለት አብዛኛውን የህዝብ ይሁንታ ያገኘ ማለት ነው አይደለም? ይሄ ሳይሆን ሲቀርስ ነው የኔ ጥያቄ። እሱም አሁን ጥያቄው መጀመሪያ ይሄ ጥያቄ ምርጫ ሰዓት የሚወራ አይደለም። አሁን እኔም እያልኩ ያለሁት መጀመሪያ ግማሹ እንደ ሰጎን እንዳላይ ያምልጦ ግማሹ ፊት ለፊት ሲጋፈጥ የገዥውን ፓርቲ የራሱን ሀሳብ የበላይነትም ሲሸጥ ሁሉም ብቻ የሰራውም ሰርቶ ያንቀላፋም አንቀላፍቶ እዚህ ደረስናል። አሁን እዚህ ምርጫ ላይ የምታመጣው ያለፈውን ሂደት ጨርሳል። የዘሮ ብርቱካን እኮ ብዙም ስብሰባ ሲመሩ አይቻሉ ፖለቲካ ፓርቲዎች እንትን ብለ ከዛ ፖለቲካ ፓርቲ ላይ ያልተስማማሁን ትይዝና ህዝብ ይዳኘኝ ብለህ መምጣት ነው። ሪሊ እኔም እያልኩ ባይዞ እያወራን ያለ በአንድ ጉዳይ ላይ ነው፣ ተመሳሳይ ጉዳይ ላይ ነው እያወራን ያልኩ። አሁን እየተነሳ ያለው መጀመሪያ በፊት መጨረስ የነበረብን ነገር ነው። የምርጫ ቅስቀሳው ላይ እየተነሳ ያለው
በሀገር ቅርጽ በሕገ መንግስት በመዋቅራዊ ጉዳይ ላይ ነው እየተነሳ ያለው። ይሄን መጀመሪያ ወይ ተወያይተህ ወይ እንትን አጀንዳ አቅርበህ ወይ ደግሞ ጉባኤ ጠርተህ ወስነህ መምጣት የነበረብህ፣ ከተሸነፍም ተሸናፊነትን ይዘመጣህ በፖሊሲና በስትራቴጂ ላይ መሆን ነበረበት ነው የኔ ጥያቄ። አሁን እየተባለ ያለው ፕሮሰሱ ራሱ ፕሮሰስ ለምሳሌ ፕሮሰሱ ሲመጣ ኢዜማ እኮ ከፍተኛውን ሮል የነበረው ኢዜማ እኮ ዋናው ዲሞክራሲያዊ ስርዓት ስለምንመሰርት ዋናው ያሉት ነገሮች ሌሎቹ ይለቁ እየተደ ፕሮፌሰር ብርሃኑ እኮ መለስ ብሎ ደዋላ ማየት ይችላል። ምንም እኮ የሚያወሻሽ አይደለም። እሳቸው ያሉት ምንድን ነው? መለስ ብለ ማየት ይችላል አለ። ዛሬ ላይ መተ ለእኔ ኦሮሚያ ላይ አጠቃላይ ኦሮሚያ ብልጽግና ወስዶታል ወይ ጠቅላይ ሚኒስትሩ ቃላቸውን አልጠበቅም መልስትን ዋናው ጥያቄ ፖለቲካን በትክክል መረዳት ነው። ፖለቲካ ስልጣን መያዝ ነው። እኛ ሀገር መሰለህ ስልጣን ፈላጊ ሲባል ኔጌቲቭ ነው አይደለም? አንድ ሰው የፖለቲካ አባል የሚሆነው ስልጣን ለመያዝ ነው። ስልጣን መፈለግ ማለት ኔጌቲቭ አይደለም። ይኸውልህ የሰዎች የጋራ ሼርድ የሆነ ራዕይ እቺ ኢትዮጵያ ሊያሻግራት ይችላል ብሎ ሰዎች ሲሰባሰቡ ፍላጎታቸውን ለማስፈጸም የመንግስት ስርዓት መመስረት አለባቸው። ያ መንግስት ስርዓትን ለማግኘት ደግሞ ፖለቲካ ፓርቲ ማቋቋም አለበት። ክፋት የለውም ይሄ ግን ከሰዎች ጋር ያለ ግንኙነት መጀመሪያ መርህ ላይ ያልተመሰረተ ወይም የተወሰነን ኃይል ብቻ ለመግፋት ለማንሸራተት ወይ ስለጠላ ወይ አንተ የቀረብን ሂሳብ ለማወራረድ ብለ እንደ ሰጎን ካዘገዘክ በኋላ ዛሬ ዋናው ጉዳይ ሲመጣ ምርጫ እወዳደራለሁ አልወዳደርም፣ በዚህ ጋር ትሄዳሉኝ በዚህ ጋር ደግሞ እሳቸውን አምኜ መጀመሪያው ፓርቲ ግለሰብን ልታምን አትችልም። በእርግጠኝነትም እኔ አላቅም አንድ የፖለቲካ ፓርቲ የተወሰነ መቀመጫ እንሰጣቸዋለን ብሎ ይደውል አይችልም። ያ የመጨረሻ ፋርስ ነው የሚሆነው። ምክንያቱም መሰለ የህዝብ ወንበር የማከፋፈል ስልጣን ካለህማ ምን ምርጫ ያስፈልጋል? 40 ወንበር ለእኔ የምትሰጠኝ ከሆነማ ምን ምርጫ ነው? አንተ ኦልሬዲ እኮ አከፋፋይ ነህ። አሁን ጥያቄው ያለውም የተቋማዊ ኃይል ይሁን ገዥውን ፓርቲ መረዳት ያለባቸውን የሚገባኝ አሁን አገሪቷ ባለችበት ተጨባጭ ሁኔታ ከነ ጉድለቱ ጉድለቱን እኮ 40 ሳል እናወራ እንችላለን። ግን አሁን ያለው ተጨባጭ ሁኔታ አትሊስት ኤሌክቶራል ሌጂቲሜሲ ያለው መንግስት የዓለም መንግስት እየጠበቀ ነው። ነገርኩህ እኮ እችን አንድ ስቴፕ ብናልፍ የጎረቤት ሶማሌን እዛው ፈርሞ ለሁለት ዓመት ሲያደርገው ግማሽ ሰዓት አልፈጀም ሲቃወሙት ማለት እንደ ይሄ አገሪቱ አትችልም ከዚህ በኋላ ያው አንችልም። እኛ አሁን ምርጫ መደረጉ ያው የፖለቲካ ፓርቲዎችም እኮ ይስማማሉ። ምን ለምንድን ነው የምናደርገው የሚሉት ግድ ስለሆነ ነው፣ ምርጫ ስለሚያስፈልግ ነው። አሁን ያሉ ችግሮችን ያሉ መንግስትም ሆነ የሌለው ኃይልም ሆነ በተቋማትም ሆነ መፍታት ስላልቻሉ አሸንፈን ሁሉም የሚሉት እንደዛ ነው። አሸንፈን ህጋዊ መንግስት ሆነን እንፈታቸዋለን ነው። ነገር ግን ቀደም ሲል አንተ እንዳነሳው ደግሞ እኔም እመጋራው አሁን በመርሳት ገናይ ቆይተህ ምሳሌ በህገ መንግስቱ ላይ በውጭ ጉዳይ ፖሊሲው ላይ ካለያም በአገሪቱ አወቃቀር ላይ አንድ አይነት አቋም ሳይኖርህ ወይም በሱ ላይ ሳትግባባ ቆይተህ አንድነን ስንሻገር እንፈታዋለን እኔ በዚህ በቃሉ መሰለኝ አሁን እሱ ህዝቡ የሚወስነው እነሱ እንዲስማሙ ነው ያልተገኘ እኔ የምለው ፕሮሰሱን ነው የምለው። ፕሮሰሱ ላይ እስከዚህ የመጣንበት ሌሊት ላይ መርህ ላይ ስቲክ ሳታደርግ አድፍጣ አመልጣ እኔም እኮ ዛሬ ዋናው ጦ ሲመጣ ዶክተር አብይ ግልጽ እናርገው ምሳሌ ግልጽ ላርግልህ ዶክተር አብይ አሁን የብልጽግና ፓርቲ ግልጽ ላርግልህ እኔም ያልኩ ያለሁት ነው። ዶክተር አብይና ፕሮፌሰር ብርሃኑ ነጋ ምሳሌ ፕሮፌሰር ብርሃኑ ነጋ ኢዜማ መሪ ናቸው፣ ኢዜማን ፓርቲ የሚባለው ሄድ ናቸው። ጠቅላይ ሚኒስትር ዶክተር አብይ ደግሞ የብልጽግና ናቸው። እነዚህ ሁለቱ ሰዎች ሲሞጋከሱ ነበር አይደል? በተለይ ዶክተር ብርሃኑ ነጋ ጠቅላይ ሚኒስትሩ ሲያሞግሷቸው ነበር። ያሞገሷቸው በእነዚህ መሰረታዊ ጉዳዮች ላይ ስምምነት ላይ ደርሰው አይደለም ነው እኔ ጥያቄ። አሁን ጊዜው መሰረታዊ ችግሮች ይፈቱ፣ ያኔ መሞጋገሱ ቀጥሎ ይደርሳል። ካለያም ደግሞ ምርጫ ስናደርግ እነዚህ ችግሮች ፈተን እነዚህ ላይ ተወያይተን ይሁን ሲባል ችግር የለም ከምርጫ በኋላ እንፈታቸዋለን ሲሉ የነበሩ ሰዎች አሁን እነዚህ ችግሮችን ከሰዎቹ ጋር ባላቸው ግንኙነት መሻከር የተነሳ ችግር አለ መንቀሳቀስ አልቻልንም ሲሉ ያስነውራን ነው እያልኩ ያለሁት። ሌላው የፖለቲካ ፓርቲዎች መወያየት ያለባቸው ድርድር ማካሄድ ያለባቸው ክርክር ማድረግ ያለባቸው በሀገሪቱ አጠቃላይ መዋቅር በህገ መንግስቱ ቅርጽ በካርታዋ በብሔራዊ ቋንቋ ሳይሆን መሰረታዊ በሆኑ ፖሊሲዎች ላይ ነው። ምናልባት ብሔራዊ ቋንቋ የፖሊሲ ጉዳይ ቢሆንም
አሁን እኮ ውይ ክርክር እየተካሄደ ያለው ምርጫ እየተካሄደ ያለው እኮ ይሄን ህገ መንግስት መደግፍ ነው ይሄን ህገ መንግስት ማደግፍ በሚል ነው የሚመስለው። የህገ መንግስት ጉዳይ ምርጫ ላይ መቅረብ አለበት ወይ ነው የኔ ጥያቄ። ይሄ ከመሆን ይልቅ ህገ መንግስቱ ላይ ያሉ አጀንዳዎቻችን አጠናቀን ከህገ መንግስቱ በሚወጡ ፖሊሲዎችና ስትራቴጂዎች ላይ መወያየት ይቻል ነበር ነው። ይሄ አንድ ፕሮሰስ ተዘሏን ብሎ ለሚያመጡት ሰዎች ነው። ምሳሌ መተከል ላይ ሞተብኝ ይላል አብን፣ ኦሮሚያ ላይ ሞተብኝ ይላል ኢዜማ። እነዚህ የፖለቲካ መቀስቀሻ አይሆኑ። ሰው የሚሞትብኝ ምንድነው? ህገ መንግስቱ በስራ ስላልተገበረ ነው ብሎ ይከራከራል። ይሄ የመንግስት መዋቅር ስራውን ስላልሰራ ነው የተገደለባቸው። ምንድነው እየተወያየን ያለ ነው ማለት እየሆነ ያለው በመሰረታዊ መዋቅራዊ ሁኔታዎች ላይ የፖለቲካ ፓርቲዎች ክርክር እያካሄዱ ነው ያለው። ይሄ ምርጫ ሊሆን አይችልም። ህዝቡ ህገ መንግስቱን መደገፍና አለመደገፍን ምርጫ አድርጎ ሊያቀርብ አይችልም። ቀበሌ ውስጥ ያኖረኛል ወይስ አያኖረኝም? የጤና ፖሊሲ ይሄ ነው ወይስ አይደለም? ለእኔ ለአርብቶ አደሩ ውሃ ያቀርባል ወይስ አያቀርብም? ኢምፖርት ኤክስፖርት ለማድረግ ነጋዴ ይሄ ነው ፈንዱ ወይስ አይደለም በሚለው ላይ መወያየት እየቻሉ በመሰረታዊ ጉዳዮች ላይ እየተወያዩ ነው። የፍትህ ጉዳይ ምሳሌ አሁን ኢቢሲ ላይ ያየነው ለውጡን ያመጣችሁት እናንተ ናችሁ እናንተ አይደላችሁም በሚል ነው ክርክር የተካሄደው። እንዴት ይሄ ለውጡን ያመጣው ብልጽግና ነው ብየጀንም አውጥቼ ብልጽግናን መርጣለሁ? አይ ለውጡን ያመጡት ታስረው የነበሩ ሰዎች ናቸው ብሎ የኢቲቪን አጠቃላይ እንትን ስታየው አንድ አሪፍ ነገር፣ ብዙ ወጣት ልጆች አሉ፣ ተስፋ አሉ፣ ፖለቲካው ተስፋ አለው፣ ተስፋ አለው፣ አሪፍ ልጆች አሉ እና ወጣት ማየት ደስ ይላል። ግን ምንድን ነው መሰለህ አንተ ከአንተ ከምትስማ አሁን አብዛኛው እዛ ላይ እንትን ይባላል ኔሚንግ ኤንድ ሼሚንግ ፖለቲክስ ይባላል ብለህ ለእኔ በቃ ስም እያወጣ ለማሸማቀቅ አንዱ አንዱን እንደዚህ አይነት እንትን ውስጥ መግባት ከአገሪቷ ካለችበት አጠቃላይ ፋይዳው ምን ያህል ነው የሚለውን ስታየው ምናልባትም ደግሞ ህዝቡንም መቀስቀሽ ግን ቢሆን የሚሆነው ቢሆን ከዚህ አሁን ካለንበት አገራዊ አጠቃላይ ቀውስ ውስጥ እኔ ነኝ ፓርቲ ብትመርጡኝ በእነዚህ አማራጮች የተሻለ አገር ገነባለሁ። ለምሳሌ አገሪቷ ውስጥ ያለው የግብርና ኢንፍሌሽን አለ፣ ማክሮ ኢኮኖሚው አለ፣ እንደገና የነ ቴሌ ምናምን አሁን አሪፍም የተካሄዱ ክርክሮች አሉ። እንደዚህ አይነት ላይ እያደረጉ ምክንያቱም መሰለህ አሁን በጣም ሰው የሰው በደል ቁስል ምንም ታስተባብለዋል። አንድ ሰው ከበደልከው ይቅር ሊል ይችላል፣ ላይረሳው ይችላል። ይሄ ምንም የምታስተባብለው አይደለም። ግን አጠቃላይ ሁኔታ ላይ ሲመጣ አሁን በትላንትና ማታ ላይ አንዱ አንዱ የሚሉበት ሁኔታዎች ያው ከተጨባጭ ሁኔታዎች ተነስተው የመጡ መነጋገሮች ነች። ግን እርግጠኛ ነኝ ወደፊት እየገፋ ይመጣሉ። ማለት አሁን እዛ ላይ ትንሽ ኢሞሽናል የመሆን ነገር አለ። ብዙ ለብዙም በጣም የምጠለው አይደለም፣ ባይሆን የምትመርጠው ነው እንጂ ይሄን ያህል መነጋገራቸው ክፋት የለውም። ግን ሞር ህዝቡን ትልልቅ አማራጮች ቢያሳዩት ከዛ አሁን ከነበረው ሁኔታ ላይ ህዝቡ የእከሌ ስድብ ይሻላል ወይም የእከሌ ማጣጣል ይሻላል ብሎ ከመምረጥ ያለፈ እኔ እንደ ፖሊሲ እንደ ስትራቴጂ የተቀመጡ ነገሮችን ዲቴል ሲያቀርቡ አላየሁም። እንደው እንደ ጋዜጠኛ እንደምታዘቡ